በአብ ወልድ በመንፈስ ቅዱስ ስም ሰላም ለእናንተ ይሁን ቤተሰቦቼ፣ እንደምንቆያችሁ። የኤፌሶን መጽሐፍ ተማሪዎች ዛሬ ክፍል 3 እንማራለን። ባለፈው በክርስቶስ ያገኘናቸውን ጸጋዎች አይተናል። በሰማይ ስፍራ በመንፈሳዊ በረከት መባረክ፣ ቅዱሳን እንደሆነ ነውር እንደሌለባቸው ሆነን እንቆጠር ዘንድ በክርስቶስ መመረጥ፣ ልጆች ሆነን መጠራት፣ የጸጋውን ባለጸግነት ማየት፣ አይምሯችን ይህን ጸጋ እንዲረዳ መረዳት እና በክርስቶስ ተጠቅልሎ በሸማው ወደ ሰማይ መግባት እንድትሰጠን አይተን የቆምነው ዛሬ ቁጥር 11 ጀምሮ ያለው እንማራለን። እንደ ፈቃዱ ምክር ሁሉን የሚሰራ እንደ ሐሳቡ ማሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበል። እግዚአብሔር ሁሉን ይሰራል፣ ሰማይን ምድርን ደግሞ በሕይወታችን በእያንዳንዱ ምዕራፍ የሚሆነውን ነገር እንደ ቅዱስ ፈቃዱ ይሰራል። እንደ ፈቃዱ ምክር ሲል የሚማከር ያለ እንዳለ ታያላችሁ። ያ ምክር በአብ በወልድ በመንፈስ ቅዱስ በዓለመ ሥላሴ በኩል የሚወሰን ውሳኔ ነው የሚያሳየው። ይህ ፈቃዱ ምክር ግን አንድ ነው፣ ሁሉን የሚወድ ሁሉ በጎ የሚያደርግ ነው እና እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ሐሳቡ እንዳሰበን ውስጣችንን እንዳልኳችሁ ከእናታችን ማፀን በፊት አውቆናል። ምርጫችንን ምን እንደምንመርጥ ያውቃልና ከእውቀቱ ከቅዱስ ሐሳቡ ተነስቶ በክርስቶስ ርስትን እንድንቀበልም ጭምር ተወስነናል። ገና ሳንፈጠር ነው የተወሰነ። እንዴት አይነት ክብር እንዳለን ተመልከቱ። ምንድን ነው ስለ እመቤታችን የቤተክርስቲያን ሊቃውንት በአምላክ ሕሊና ታስባ ትኖር ነበር የሚል ትምህርት ሲያስተምሩ አንዳንዶች በጣም ያጋነኑ ይመስላቸዋል። ግን አይደለም፣ እመቤታችን እኛ እንኳን በአምላክ ሕሊና እንታሰብ ነበር እንዳያችሁት። እንደውም ኤፌሶን መጽሐፍ ቀድሞ ከፍጥረት በፊት ወደኋላ የሚሄድ ባህሪ ያለው እግዚአብሔር አእምሮ ውስጥ የነበረውን ሀሳብ ያቅ ነበር። የትኛውም ሰዓሊ የሚስለውን ስዕል አስቀድሞ በልቡ የሚደርሰውን ድርሰት ደራሲውም አስቀድሞ በልቡ እንደሚያስብ እኛን በክርስቶስ ሲያስበን እንደነበረ ነው ሳይፈጥረን በፊት። ስለዚህ ወራሾች መሆናችንን ጭምር አስቀድሞ ወስነዋል ነው የሚለ እና እግዚአብሔርን የምትወርሱ ናችሁ፣ ደስ ሊላችሁ ይገባል፣ ልትጽናኑም ይገባል። በክርስቶስ ደግሞ ርስትን ተቀበልን። ይኸው በክርስቶስ ያስቀደመን ተስፋ ያደረግነው እኛ ለክብሩ ምስጋና መሆን ዘንድ ነው። እኛ አስቀድመን እንደዚህ ሆኖ መሆኑ ግቡ ምንድን ነው? ለክብሩ ምስጋና ነን። እግዚአብሔር ይመስገን የሚባልበት ሕዝብ ነን። ገነት በገባ ቀን ያ ወንበዴ ቁጭ ብላችሁ ብታዩት እዛ ዕለት እናንተ መስቀሉ ስር ሆናችሁ ሞት ይገባዋል የተባለ ወንበዴ እዛች መስቀል ላይ ይቅር በለኝ ጌታዬ ብሎ ባለ ጊዜ በመንግስት ከኔ ጋር አስገባኝ ሲለው ከኔ ጋር ትሆናል ዛሬ በገነት ሲለሆነ ገነት ሲገባ ብታየው ምንድን ነው የምትሉት? መቼም ልባችሁ ቆም ከሆነ እግዚአብሔር ይመስገን ነው የምትሉት። የእግዚአብሔር ምሕረት በእኛ ላይ ሲሆን ለክብሩ ምስጋና ነው የምንሆነው። እኛንም ስለማረን እግዚአብሔር ይመስገን። ኃጢአተኛ ሲመጣ እግዚአብሔር ይመስገን። የጠፋ ሲመለስ እግዚአብሔር ይመስገን። ወንበዴ ሲድን እግዚአብሔር ይመስገን። ሴተኛ አዳሪዋ ስትፈወስ እግዚአብሔር ይመስገን። አሽሽ የሚስበው ሲጋራ ላይ ጫት ላይ መጠጥ ላይ የቆየው አፈሩን አራግፎ ሲነሳ እግዚአብሔር ይመስገን። የጸጋው ባለጸግነት እንዲመሰገን ስሙ እንዲመሰገን እግዚአብሔር በክርስቶስ በኩል ሁላችንም ለራሱ አድርጎናል። እናንተ ደግሞ ቁጥር 13 ላይ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እግዚአብሔር ይመስገን። አሁን የመንፈስ ቅዱስን ማህተም ያገኘ ነው የእውነትን ወንጌል ስላመንን ነው። ክርስቶስ በመስቀል ላይ ተሰቀለ፣ ከሰማያት ወረደ፣ ከእናታችን ከድንግል ተወለደ፣ ወንጌል ሰበከን፣ የእኛ ኃጢአት ዕዳ ሆኖ መስቀል ላይ ወሰደው፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ፣ ይመጣል። ይህ ወንጌል ነው። ይህን አመናችሁ በክርስቶስ አምናችሁ የተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ልክ ይህ ስታመኑ መንፈስ ቅዱስ ማህተም አደረገባችሁ፣ ስውር ማህተም። እያንዳንዳችን ቅዱስ የሆነ ቅባት አለን። ስንጠመቅ በቤተ ክርስቲያን ሜሮን የሚባል ምስጢር ይፈጸምልናል። ምስጢረ ሜሮን ይባላል እና ከተጠመቅን በኋላ እንዳለ ሰውነቶቻችን ህዋሳቶቻችን በቅባ ሜሮን ይቀባሉ። በድሮ ጊዜ በሐዋርያ ዘመን እጆቻቸውን ሐዋርያት ይጭኑና መንፈስ ቅዱስ እንዲያድርባቸው ያደረጉ ነበር ተጠማቂዎች። በኋላ ግን ሰው እየበዛ ሲመጣ ይሄ ስርዓት በዚኛው በኩል ተቀየረ ወደ ቅባት እና ያ ቅባት መንፈስ ቅዱስ እኛ ላይ
እንዳደረ እንዳተመን ማሳያለው ያተመናል ማለት ነው። የክርስቶስ ልጆች የርስቱ ወራሾች መሆናችንን ማረጋገጫ። ያንን ቅባት ተቀበላችሁ እኔ ቤቴ ሲሆን ነው ብሏችሁ ማመናችሁ በጣም ነው የሚያስገርመው። የቤተክርስቲያን ስርዓት መቼም በደንብ ተርጓሚ ቢያገኝ ኖሮ ሌላ ሁሉ ዓለም ያምን ነበር። እኛ ነገር ስለምንወድ ጠብ ስለምንወድ እንጂ የቤተክርስቲያን ስርዓት አስተምረ ነው ቢሆን ኖሮ ስንት ነገር ነበር የምናተርፈው። ይገርመኛል፣ የኦርቶዶክሳዊ ቤተክርስቲያን ስርዓት እኔ ካህን በመሆኔ በደንብ ነው የሚገባኝ። ከመጽሐፍ ቅዱስ ጋር ሳገናዝበው የጥምቀቱ ቀን ልጅ ሲጠመቅ በስመ አብ ወልድ መንፈስ ቅዱስ በስመ ኢየሱስ የተባረከው ጸበል ወይም ውሃ ውስጥ ገብቶ ሶስት ጊዜ ብቅ ጥልቅ ይላል። ከሞቱ ጋር ተባብሬ ያለው ሶስት ቀን ሶስት ሌሊት መቃብር ውስጥ ካደረው ጌታ ጋር ተባብሬ አሮጌው ሰው ቀብሬ ያለው ማለት ነው። ያጻል ይወጣል። ልክ ሲወጣ እንዳልኳችሁ ይሄንን የመንፈስ ቅዱስ ማህተም የሚመስለውን ምሳሌውን ቅባ ቅዱስ ይቀባና ቀጥታ ወደ ቤተክርስቲያን ገብቶ ደሙን ይቀበላል። ጻኑ ልጅ ደሙን በክርስቶስ መንፈስ የታተመ በደሙ ያጌጠ ይሆናል። አሁን ይሄ ወራሽ መሆኑን አረጋገጠ ማለት ነው። የዛን ቀን ነጭ ልብስ ነው የሚለብሰው። ስርዓቱ ራሱ እንደዚያ ነው። ነጭ ልብስ ለብሶ ይመለሳል። ወራሽ የከበረ መሆኑን ለማሳየት ነው። ቤተሰቦች፣ ክርስትና የምታስነሱ ሰዎች በደንብ አስተውሉት። እስኪ ሂዱና ቤተክርስቲያን ይሄ ነው። ሁላችን በዚህ ስርዓት ነው የተወለደ ከእግዚአብሔር የተቀበል ነው። አንዳንድ ሰዎች እንደውም ተጠምቄ መሆኑን አላቅምና እንዴት አሁን ሳላቅ ደግሜ መጠመቅ አለብኝ ብለው የሚያስቡ አሉ። የእግዚአብሔር ልጅ መሆናችን መንፈሳችን እኮ ይነግረናል። የእናትህ ልጅ እንደሆንክ በምን ታውቃለህ? በፕሩፍ ነው የምታውቀው። እናትህ ወልዳህ እንደሆነ አይተሃል። እማዬ የምትላት እኮ መንፈስህ ደመነፍስህ ነግሮ እኮ ነው፣ እምነት ነው የነገረ። አባዬ የምትለው አባትህ አይተኸዋል ሲወልድህ። ነገር ግን አባትህ መሆኑ እንደመነፍስህ መንፈስህ ይነግረሃል። እግዚአብሔር በጥምቀት በኩል እንደወለደ መንፈሳችን ነው ይነግራል። እንደገና መጠመቅ የለብን፣ ማመንዘር ነው የራሱ በእግዚአብሔር ላይ። ልክ እናትህን ከወለደች በኋላ ሄደ ሐኪም ቤት ሆስፒታል ሄደ ዴን ያስመረምራለሁ እናቴ መሆንሽን ለማራገጥ እንደ ማለት ነው። መካድ ነው። ልክ አይደለም። እንደዚህ አድርጋችሁ እንዳታስቡ። ከአብ ከወልድ ከመንፈስ ቅዱስ ታትማችሁ ማተማችሁን አክብሩ እንጂ አትካዱ። ትመልሳል። እንግዲህ የእርስቱን ወራሽነታችን ያረጋገጠልን የመንፈስ ቅዱስ ማህተም። መንፈስ ቅዱስ እንደምንወርስ ማህተም ሰጥቶናል። ያው ወራሾች ኑዛዜ ይቀበላሉ እና የቤቱ ወራሾች ናቸው። ከዛ የእናት ወይም የአባት ወይም የቤተሰቡ ፊርማ ወይም ማህተም እንደሚደረግበት አይነት የመንፈስ ቅዱስ ማህተም የክርስቶስ ደም ያለበት ሰው የክርስቶስ የሰማይ መንግስት ወራሽ ነው። እርሱም የርስታችን መያዣ ነው። መንፈስ ቅዱስ ርስታችንን የምንይዝበት ማረጋገጫችን ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህ ለክብሩ ምስጋና ይሆናል። እንግዲህ ገና ለእግዚአብሔር ያለውን ይገዛል ለሚለው በሕያው ደግሞ ገና የሚወለዱ ልጆቻችን እስኪ ቁጥሩ እስኪሞላ ድረስ ማለት ለእግዚአብሔር ያለው ገና ብዙ ትውልድ አለ። ለእግዚአብሔር የሚሆን በክርስቶስ የተመረጠ ያን ሰብስቦ ለክብሩ ምስጋና እስኪሆን ድረስ ይሰበስበዋል ይላል። ግቡ ግን እነዚህን ሁሉ ሰብስቦ ለክብሩ ምስጋና ማድረግ ነው። የኔ ጌታ፣ የእኛ ጌታ፣ የአባቶቻችን አምላክ፣ የእኛ ልጆቻችን አምላክ ስሙ ብሩክ ይሁን። ኤፌሶን 1 ቁጥር 15 ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ክርስቶስ ስለማመን ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰግንኩ ስጸልይ ስለ እናንተ ማሳሰብን አልተውም። አሁን ጳውሎስ ደስ የተሰኘበትን ምክንያት ሲናገር በእነሱ ውስጥ ወይም በኤፌሶን ክርስቲያኖች ውስጥ ያገኘውን በጌታ ኢየሱስ ስላመኑ ነው። በጌታ በኢየሱስ ስለማመን አለ። በጌታችን በክርስቶስ ማመናቸው በጣም እንዳስደሰተው ያሳያል። መቼም ክርስቶስን የሚያምን ልጆች ሲኖሩን፣ ቤተሰብ ሲኖረን፣ ጓደኛ ሲኖረን፣ ሀገር ሲኖረን ደስ ይለናል። ክርስቶስን ደግሞ የማይወድ ሲኖረን ደግሞ ስብራታችን ነው። ጳውሎስ ይህን ነው የሚለው። ለቅዱሳን ሁሉ ስለሚሆን መውደድ ሰው ቅዱሳንን ስለምትወዱ በዚህ ዓለም የክርስቶስን ወንጌል ሰብከው ሰማዕት ሆነው ሲያለፉ ቅዱሳን ብዙ አሉ። አንዳንዴ በሃይማኖት ጽንፍ ምክንያት እነዚህ ቅዱሳን ምንጠላ ሰዎች አለ። እምዬ ማርያምን፣ መላእክትን፣ ሰማዕታትን ሁሉ ቅዱሳንን ስማቸው ሲጠራ የሚዘገነን ሰዎች አለ። ይሄ የጽንፍ በሽታ ያመጣብን። እነሱ ምንም አላረጉንም። የክብሩን ኑሮ ኖረው አሁን እኛ የምንመካበትን ወንጌል አቀባበለው ሰብከውልን ያለፉት ክብር ይገባቸዋል። በቤተክርስቲያን መታሰቢያ ይደረግላቸዋል። አሁን አይታችሁ ከሆነ
የሚካኤል ቤተክርስቲያን፣ የጊዮርጊስ ቤተክርስቲያን የሚባለው ቤተክርስቲያኑ አንድ ነው። ያው ስራው አገልግሎቱ የክርስቶስን ስጋና ደም ለሰዎች መስጠት፣ የክርስቶስን ወንጌል መስበክ ነው። መታሰቢያቸው እንዳይረሳ፣ ትውልድ እንዳይረሳቸው፣ እነማን ናቸው እንዲባሉ ነው። መውደድ፣ እነሱን መውደድ ያስፈልጋል። ደግሞ በህይወት ያሉትን መውደድ። አንዳንዶቹ ደግሞ እነዛን በጣም የሚወዱ ያረፉትን ቅዱሳን የሚዘክሩ፣ በህይወት ያሉትን ደግሞ የሚገሉ ደግሞ አሉ። በህይወት ያለ እግዚአብሔር ሰው ያለ የማይመስላቸው ጭክን አድርገው የሚገሉ እንዳይሁድ፣ ከዛ መቃበር የማይሳምሩ ደግሞ ክፉ ሰዎች አሉ። እንደዛ እንዳንሆን ነው። ቅዱሳንን መውደድ በሁለቱም ወገን ነው፣ በዚህም በዚያም። በህይወት ያሉትንም ማክበር፣ የሞቱንም ቅዱሳን እንዲሁ መውደድና ስማቸው መታሰቢያቸው እንዳይረሳ ስራቸው እንዲነገር ማድረግ። ይህንን በማድረጋቸው ነው እንግዲህ የሚያመሰግናቸው። ስጸልይ ስለ እናንተ ማሳሰበን አልተውም። የክብር አባት የጌታችን ኢየሱስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። እንግዲህ ይሄ የአድርጋችሁ የጳውሎስ ጸሎት ከነሱ ጋር እንደሆነ ምንድን ነው የሚጸልይበት ምክንያት? የክብር አባት ጌታችን ኢየሱስን አምላክ በማወቅ ወይም አብን በማወቅ የጥበብና የመገለጥ መንፈስ እንዲበዛላቸው ነው። እኔም አገልጋያችሁ እኔም ታናሽ አገልጋያችሁ ምኞቴ እሱ ነው። እናንተም እንዲሁ ለሁሉ የክብር መንፈስ እንዲገለጥ፣ እግዚአብሔርን ማወቅ እንዲበዛ፣ የጥበብ መገለጥና የጥበብ መንፈስ እንዲበዛ ጸሎታችን ነው። ይህን የልባችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉም ይበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው። እንግዲህ ሰዎች እግዚአብሔር የሰጣቸውን ትልቅ ነገር እንዲገነዘቡ ጸሎት ያስፈልጋቸዋል። ይህም ምንድን ነው? አይኖቻቸው እንዲበሩ። ሰው ለሰው መጸለይ የሚገባን አይኖቻቸው እንዲበሩ፣ አንደኛው የመጥራቱ እግዚአብሔር ወደሱ ጠርቷቸዋልና ይሄ ተስፋው እንዲገባቸው፣ እየጠራቸው እንደሆነ እንዲገባቸው፣ በቅዱሳን ዘንድ ያለው የርስት ክብር ባለጸግነት እንዲገባቸው። እግዚአብሔር በሰማይ ለቅዱሳን ያዘጋጀው የርስቱ ክብር ብልጥግና ቸርነቱ ምን ያህል ከፍ እንዳለ፣ ያ ቸርነት ለእነሱም እንደተሰጠ ለእናንተ እንደተሰጠ እንዲገባ፣ የኃይሉ ታላቅነት ምን እንደሆነ እንዲያውቁ፣ እግዚአብሔር ምን ያህል የምሕረት ኃይል እንዳለው፣ የደግነት ኃይል እንዳለው፣ የማዳን ኃይል እንዳለው፣ የትዕግስት ኃይል እንዳለው፣ የመሸከም ኃይል እንዳለው፣ የፍቅር ኃይል እንዳለው እንዲያውቁ፣ የኃይሉ ታላቅነት ምን ያህል እንደሆነ ዘንድ ነው ይላል። አሁን ኃይሉ ምን ያህል እንደሆነ ስናውቀው ምሕረቱ ለእኛ እንዴት እንደተደረገ ይገባናል። አሁን እኛ ብዙዎቻችን እግዚአብሔርን በትንሽ አይምሯችን በልባችን ስስት ልክ ነው ምናየው። እኛ ስንቆጣ ሰውን ይቀር አንልም፣ ስለዚህ እግዚአብሔር ይቅር የሚለን አይመስለንም። እኛ ስንማረር ሰውን አንሸከምም፣ እግዚአብሔር የሚሸከመን አይመስለንም። እግዚአብሔርን በእኛ አይምሮ መለካትና እግዚአብሔርን በኃይሉ ታላቅነት ልክ ማወቅ ይለያያል። እና እግዚአብሔር ትልቅ ነው፣ ኃይሉም ብዙ ነው። ዳዊት እንደተናገረው ኃይልህ ብዙ ሲሆን ጠላቶቹ አሹብህ። እና በፍጹም እግዚአብሔር ምሕረት የሌለው ቶሎ ቶሎ የሚቆጣ ቶሎ ቶሎ የሚቀስፍ ቶሎ ቶሎ የሚጥል አድርጎ ማሰብ ከኛ መራቅ አለበት። እግዚአብሔር ታላቅ ነው፣ የኃይሉም ታላቅነት ትልቅ እንደሆነ እንድታውቁ ጸሎቴ ነው ይላል። እንግዲህ ጸሎት ይሄ ነው ዋናው ጸሎት፣ ዋና ርዕሱ እነዚህ ነገሮች እንዲገነዘቡ ማድረግ ነው። የሰማነውን በልባችን ጻፍልን። ክፉ አይንካችሁ። ቀሲስ አሸናፊ ነኝ።